ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን ከአማራ ሚዲያ ኮርፖሬሽን ማህበራዊ ገጽ የነሐሴ 18 2013 ዓመተ ምህረት ዋና ዋና ዘገባዎችን ይዘን ቀርበናል። ዳግማዊ ተሰራ ነኝ። አብራችሁን ቆዩ። ለሕልውና ዘመቻ እየተደረገ ያለው ድጋፍ ተጠናክሮ እንዲቀጥል በአማራ ክልል የሕልውና ዘመቻ ስንቅ ዝግጅት ንዑስ ኮሚቴ ጥሪ ያቀረበ። በአሸባሪው ትህነግ የተፈጸመውን ወረራ ለመመከት የተፈናቃዮችን ለመርዳትና የደረሰውን ውድመት መልሶ ለማቋቋም ተጨማሪ ድጋፍ እንደሚያስፈልግ የአማራ ክልል መንግስት አስታውቋል። በምክትል ርዕሰ መስተዳድር ማዕረግ የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊና የሕልውና ዘመቻ ስንቅ ዝግጅት ንዑስ ኮሚቴ አስተባባሪ ዶክተር ሙሉነሽ አበበ የማህበረሰብ ስንቅ ዝግጅትን አስመልክተው መግለጫ ሰጥተዋል። ከሐምሌ 1 2013 ዓ ም ጀምሮ የሶስት ወራት እቅድ በማዘጋጀት ሁሉንም የማህበረሰብ ክፍል በስንቅ ዝግጅት ለማሳተፍ እየተሰራ መሆኑን ጠቅሰዋል። እንደ ዶክተር ሙሉነሽ ማብራሪያ ባለፉት 15 ቀናትም 29188 ኩንታል ስንቅ ተሰብስቧል። 15966 ኩንታል ስንቅ ወደ ግንባር ተልኳል። ድጋፉ በግንባር አቅራቢያ ያለውን ማህበረሰብ ከሚያቀርበው ስንቅ ውጭ እንደሆነም ጠቅሰዋል። የእርድ እንስሳት፣ ዘይት፣ ውሃ፣ ብስኩት፣ ማኮሮኒ፣ ፓስታ፣ ከ7000 ዩኒት በላይ ደምና ሌሎች ቁሳቁሶችም ተሰብስበዋል። ድጋፉ ከባለሀብቶች የተሰበሰበውን እንደማይጨምር ገልጸዋል። የክልሉ መንግስት ጦርነቱን ለመመከት 4.2 ቢሊዮን ብር ለመሰብሰብ አቅዷል። ድጋፉ ጥሩ እንቅስቃሴ የታየበት ቢሆንም ከእቅዱ አንጻር በከፍተኛ ደረጃ መስራት እንደሚጠይቅ ተጠቅሷል። ጦርነቱን በድል ለማጠናቀቅና በጦርነቱ የደረሰውን ውድመት መልሶ ለማልማት አሁንም ከአይነትና ከገንዘብ በተጨማሪ ድጋፍ እንደሚያስፈልግ አንስተዋል። የተጋረጠውን አደጋና የወገን ኃይል ብዛት ታሳቢ ባደረገ መልኩ ተጨማሪ የስንቅ ድጋፍ እንዲደረግ ብዙ መስራት ያስፈልጋል ብለዋል። በክልሉ የሚገኙ የፌዴራል የመንግስት ሰራተኞችና ሌሎች የግል ሰራተኞችም ሁኔታውን በመገንዘብ ድጋፍ ሊያደርጉ እንደሚገባ ገልጸዋል። የሰራዊት አባላት ለሀገራቸው ህይወታቸውን እየሰጡ ነው። ከህይወት በመለስ ያለ ሀብት ትንሽ ነገር በመሆኑ ሀገር መውደድን በተግባር የምናሳይበት ጊዜ አሁን ነው ብለዋል ዶክተር ሙሉነሽ። ሁሉም በአቅሙ አስተዋጽኦ እንዲያደርግም ጥሪ አቅርበዋል። ሆስፒታሎችም ደም ይፈልጋሉና ከገንዘብና ከቁሳቁስ ድጋፍ በተጨማሪ መስፈርቱን የሚያሟላ ሁሉም ሰው ደም መለገስ እንዳለበት አስገንዝበዋል። ለዘማች ቤተሰብ እንክብካቤ የማድረግ ሰብል የመንከባከብ ስራ ሊከናወን እንደሚገባም ተናግረዋል። ዶክተር ሙሉነሽ የአማራ እናቶች፣ እህቶች፣ ሴቶች፣ ወጣቶች ህይወቱን ለሚሰዋው መከላከያ፣ ልዩ ኃይልና ሚሊሻና ፋኖ በቂ ስንቅ ማቅረብ አለብን ብለዋል። አሁን የመስጠት ጊዜ ነው። ኢትዮጵያን ለማትረፍና እንደ ህዝብ ለመትረፍ በአንድ ላይ የምንቆምበት ጊዜው አሁን ነው ብለዋል። ወረራውን ተከትሎ ከፍተኛ ዝርፊያና ውድመት ደርሷል። ከጦርነቱ አካባቢዎች በርካታ ሰዎች ተፈናቅለዋል። በመሆኑም ለእነዚህ ተፈናቃዮች ድጋፍ ማድረግ እንደሚያስፈልግ ጠቅሰዋል። ዶክተር ሙሉነሽ እንዳሉት በሕልውና ዘመቻው ባለሀብቶች ትልቁን ድርሻ ሸፍነዋል። ለዚህም የክልሉ መንግስት እውቅና ይሰጣል ብለዋል። ለሕልውና ዘመቻው እየተደረገ ያለውን ድጋፍ ተጠናክሮ እንዲቀጥልም ጥሪ አቅርበዋል። ደጀኔ በቀለ እንደዘገበው በደሴ ከተማ 8 የአሸባሪው ቡድን ሰርጎ ገቦችን በቁጥጥር ስር መዋሉን ከተማ አስተዳደሩ አስታወቀ። የደሴ ከተማ አስተዳደር በወቅታዊ ጉዳይ ላይ መግለጫ ሰጥቷል። የከተማ አስተዳደሩ ከንቲባ አበበ ገብረ መስቀል እንዳሉት ለከተማዋ ደህንነት መጠበቅ የተለያዩ ግብረ ኃይሎችን በማቋቋም እየተሰራ ይገኛል። የጸጥታና ደህንነት መዋቅሩ ባከናወነው ስራ 354 ተጠርጣሪዎች ተይዘው ጉዳያቸው እየተጣራ መሆኑን ገልጸዋል። ከተጠርጣሪዎች ውስጥ 8ቱ ከአሸባሪው የትህነግ ቡድን ጋር ግንኙነት እንዳላቸው አረጋግጠዋል። ጸጉረ ልውጥን በመከታተል ረገድ ሁሉንም ኬላዎችና በሮች በጥብቅ የመፈተሽ ተግባር እየተከናወነ መሆኑን ተናግረዋል። ወጣቱ አካባቢውን እንዲጠብቅ እየተሰራ መሆኑንም አስገንዝበዋል። ከፍርድ ቤት ጋር በመቀናጀት በተከናወነ የቤት ለቤትና የአልጋ ቤት ፍተሻ በርካታ የጦር መሳሪያ መገኘቱንም አስታውቋል። የአካባቢ ጥበቃ ስራውን ውጤታማ ለማድረግ የስራ ኃላፊዎች የተቀናጀ ስራ እየሰሩ ይገኛል ያሉት ከንቲባው ሁሉም የከተማው የጸጥታ ኃይል በአንድ ማዕከል ስር እየሰራ ይገኛል ብለዋል። ከንቲባ አበበ በሰጡት መግለጫ እንዳሉት በሎጂስቲክስ ግብረ ኃይል ከህዝቡና ከባህል ሀብቱ የተዋቀሩ ኮሚቴዎች ለመከላከያ፣ ለልዩ ኃይልና ለሚሊሻ ስንቅ እየተዘጋጀ ነው። ከ136 ሚሊዮን ብር በላይ ገንዘብ ለመሰብሰብ ታቅዶ እየተሰራ መሆኑን ጠቅሰዋል። አሸባሪው ትህነግ በወረራቸው አካባቢዎች ከ99,000 በላይ ተፈናቃዮች ወደ ደሴ እንደተጠለሉ የገለጹት ከንቲባው በ8 መጠለያ ጣቢያዎች እንዲያርፉ መደረጉንም አመላክተዋል። የደሴ ከተማ ህዝብና ወጣቱ በተለያዩ አደረጃጀቶች ምግብና ልዩ ልዩ ድጋፍ እያደረገላቸው እንደሚገኝም ጠቅሰዋል። ተፈናቃይ ወገኖች ወደ ቀያቸው እስኪመለሱ ድረስ ረጂ ድርጅቶች ድጋፍ እንዲያደርጉ ጥሪ አቅርበዋል። ካሳሁን ኃይለ ሚካኤል ከደሴ እንደዘገበው ህዝቡ በሕልውና ዘመቻ እያደረገ ያለው ሁለንተናዊ ተሳትፎ የሚበረታታ መሆኑን የአማራ ክልል ርዕሰ መስተዳድር አማካሪ ገለጹ። የሕልውና ዘመቻውን በድል ለመወጣት ሽብርተኛው ትህነግ ለሚያሰራጨው ሐሰተኛ መረጃ
ጆሮ ባለመስጠት ህዝቡና መንግስት የጀመሩትን የተቀናጀ ትግል አጠናክሮ መቀጠል እንደሚገባ የርዕሰ መስተዳድሩ አማካሪና የህልውና ዘመቻው የጎንደር ቀጠና የድጋፍ አቅርቦት አስተባባሪ አቶ ደሳለኝ አስራዳ አስታውቀዋል። አቶ ደሳለኝ በህልውና ዘመቻው የህብረተሰቡ ደጀንነት የሚያኮራ እንደሆነም ተናግረዋል። በቀጠናው በርካታ ግምት ያለው ሀብት በአይነትና በጥሬ ገንዘብ እየተሰበሰበ መሆኑንም ገልጸዋል። የተሰበሰበውን ሀብት በተገቢው መንገድ የማሰራጨቱ ተግባር እየተከናወነ መሆኑንም አማካሪው ጠቅሰዋል። ህብረተሰቡ በግንባር ይሁን በሀብት በማሰባሰብ ረገድ እያደረገ ያለው ድጋፍ የሚደነቅ ነው ያሉት አቶ ደሳለኝ ህዝባዊ ደጀንነቱን አጠናክሮ መቀጠል እንደሚገባም ጥሪ አቅርበዋል። ዘገባው የጳውሎስ አየለ ነው። የጎንደር ዙሪያ ወረዳ አስተዳደር ለህልውና ዘመቻው ከ20 ሚሊዮን ብር በላይ መሰብሰቡን ገለጸ። በማዕከላዊ ጎንደር ዞን የጎንደር ዙሪያ ወረዳ ዋና አስተዳዳሪ ጀንበሩ ሞላ እንዳሉት ለህልውና ዘመቻው ከ20 ሚሊዮን ብር በላይና በአይነት ደግሞ ከ200 ኩንታል በላይ ስንቅ ተሰብስቧል። በህልውና ዘመቻው የመንግስት ሰራተኞች፣ ነጋዴዎች፣ የወረዳ ነዋሪዎች የሚጠበቅባቸውን እየተወጡ ነው ብለዋል። የወረዳው ሴቶች ህጻናትና ወጣቶች ጽህፈት ቤት ኃላፊ ወይዘሮ ሰውነት ገዳሙ ለህልውና ዘመቻው ስንቅ ከማዘጋጀት ጀምሮ የዘማች ቤተሰቦችን በተለያዩ መንገዶች እየደገፉ መሆናቸውን ተናግረዋል። በዚህም በኩል የሴቶች አደረጃጀት እየሰራ መሆኑን ነው የገለጹት። ከስንቅ ዝግጅት ባሻገር ግንባር ድረስ ሂዶ ለመፋለም ሴቶች ቁርጠኛ መሆናቸውን ገልጸዋል። የወረዳው ነዋሪዎች ከሀብት ማሰባሰቡ በተጨማሪ ሰርጎ ገቦችን በመቆጣጠር እየሰራ እንደሆነም ተገልጿል። የወረዳው ነዋሪዎች ለህልውና ዘመቻው እያደረጉት ያለውን ድጋፍ አጠናክረው እንዲቀጥሉ መልእክት አስተላልፈዋል። ዘገባው የአዲስ አለማየሁ ነው። ትህነግ ያሰማራቸውን ሽብርተኞች በመያዝ ለህግ ማቅረብና በተደራጁ ወንጀሎች የሚሳተፉ አካላትን በመቆጣጠር የህግ በላይነትን ማስፈን የሚያስችል የጋራ ግብረ ኃይል ተቋቋመ። ግብረ ኃይሉ በኢትዮጵያ ፌዴራል ፖሊስ ወንጀል ምርመራ ቢሮ የሚመራ ሲሆን ሁሉንም ክልሎች ከሌሎች አጎራባች ክልሎች ከሚገኙ የወንጀል ምርመራ ዘርፎች ጋር በአንድነት ያጣመረ መሆኑ ተገልጿል። በኢትዮጵያ ፌዴራል ፖሊስ የወንጀል ምርመራ ቢሮ ኃላፊ ምክትል ኮሚሽነር ጀነራል ዘላለም መንግስቴ ግብረ ኃይሉ ሀገሪቱ የተለያዩ አካባቢዎች ህወሓት ያሰማራቸውን ሽብርተኞች በመያዝ ለህግ ከማቅረብ ባሻገር በተደራጀ ወንጀሎችና በሌሎች የህግ ጥሰቶች ላይ የሚሳተፉ አካላትን በመቆጣጠር የህግ የበላይነት የሰፈነባት ሀገር ለማስቀጠል ከፍተኛ ፋይዳ እንደሚኖረው አንስተዋል። ፖሊሳዊ አንድነቱ የጎለበተ ዘመን ተሻጋሪ ተቋም የመገንባቱ ስራም ተጠናክሮ እንደሚቀጥል ነው ጀነራል ዘላለም የተናገሩት። የፖሊስ ተቋም በሀገር ደረጃ ተቀናጅቶ መስራቱ ጊዜው የሚጠይቀውን አገልግሎት ለህዝቡ ተደራሽ ለማድረግ የማይካድ አስተዋጽኦ እንዳለው የገለጹት ምክትል ኮሚሽነሩ ፖሊሳዊ የሙያ ነጻነትን በማይጋፋ መልኩ ከሌሎች የፍትህ አካላት ጋር በምርመራው ዘርፍ የሚደረገውን ትብብር ለማሳደግም ተቋማዊ ሪፎርሙን አጽንኦት ተሰጥቶ እየተሰራ መሆኑን ጠቁመዋል። በተካሄደው ግምገማ 1642 ተጠርጣሪዎች በቁጥጥር ስር መዋላቸው የተገለጸ ሲሆን ለአሸባሪው ህገወጥ ተልእኮ መጠቀሚያ የነበሩ ሆቴሎች፣ ህንፃዎች፣ መጋዘኖች፣ የኢንቨስትመንት እርሻዎች፣ ፋብሪካዎችና ሪል ስቴቶችን ጨምሮ 1616 በሚሆኑ የንግድ ድርጅቶች ላይ እርምጃ መወሰዱ ተጠቅሷል። ፖሊስ ባከናወነው የጋራ ስራ 58 ሚሊዮን ብር በላይ ጥሬ ገንዘብ በቁጥጥር ስር በመዋል 93 የባንክ አካውንቶችንም እንዳይንቀሳቀሱ በማሳገድ የባንክ ደብተሮቹ ምን ያህል ገንዘብ እንደያዙ በማጣራት ላይ እንደሚገኝ የጋራ ግብረ ኃይሉ አመራሮች ገልጸዋል። በቀጣይ የሚከናወኑ የምርመራ ስራዎችን በተጠናከረ ቅንጅት ለማከናወን እንዲረዳ በተዘጋጀው ቅድ ላይ ሀገራዊ የፖሊስ ምርመራ የጋራ ግብረ ኃይሉ ውይይት ማካሄዱን ከፌዴራል ፖሊስ ያገኘነው መረጃ አመላክታል። በደቡብ የሀገሪቱ ክፍል ተልኳቸውን እየተወጡ የሚገኙት የደቡብ እዝ ስታፍ የሰራዊት አባላት በወቅታዊ ሁኔታዎች ላይ ውይይት አካሄዱ። እዙ በሰሜኑ የሀገራችን ክፍል ያለውን አሸባሪ ኃይል ለመደምሰስ እየከፈለ ያለው የህይወት ዋጋ ለድል እንዲበቃ በርካታ የድጋፍ ስራዎችን እያከናወነ መሆኑ ተገልጿል። የሰራዊት ክፍሉ በተሰማራበት የግዳጅ ቀጠናም የሽብር ስራዎች ባላባት የሆኑት ሸኔና ህወሓት ሊያከናውኑ የሚያስቡትን እኩይ ተግባራቶች በማክሸፍ ላይ እንደሚገኝ በውይይቱ ተነስቷል። ውይይቱን የመሩት የእዙ ስታፍ አስተባባሪ ኮሎኔል ግርማ አየለ ሰራዊቱ በሰሜኑ የሀገሪቱ ክፍል የመጣውን የሽብርተኛው ህወሓት ወራሪ ኃይል የሚገባውን በመስጠት ታሪክ የማይዘነጋው ስራ እየተከናወነ እንደሚገኝ ጠቁመዋል። በደቡብ የሀገሪቱ ክፍል ወቅታዊ ግዳጅን እየተወጣ የሚገኘው የሰራዊቱ ክፍልም በቀጠናው ሊከሰቱ የሚችሉ የሽብር ስጋቶችን ቀድሞ በመረዳትና ለችግሩ የሚመጥን ጠንካራ የእዝ ሰንሰለት በመዘርጋት አመርቂ ተግባራቶች እንደተከናወኑ ኮሎኔሉ ተናግረዋል። አሸባሪው ህወሓት ከደቀነብን የዘመናት ችግር ተላቀን የበለጸገችና አስተማማኝ ሰላም የሰፈነባት ኢትዮጵያ ለማየትና ለመጪው ትውልድ ለማስረከብ ዛሬ ላይ ጠንክሮ መስራትና ጠላቶቻችን ከደገሱልን የጥፋት ወጥመድ መውጣት እንደሚገባ የሰራዊቱ አባላት ተናግረዋል ሲል የደቡብ እዝ ኢንዶክትሪኔሽን ያደረሰውን መረጃ ጠቅሶ ኢቢሲ ዘግቧል። ሶስተኛው የኮቪድ-19 ወረርሽኝ በኢትዮጵያ መከሰቱን የሚያሳይ ምልክት መታየቱን የጤና ሚኒስትር ዶክተር ሊያ ታደሰ ገለጹ። ዶክተር ሊያ ጉዳዩን አስመልክቶ ዛሬ በሰጡት መግለጫ በኢትዮጵያ ባሳለፍነው ሳምንት ብቻ 5547 ሰዎች በኮሮና ቫይረስ መያዛቸውን ተናግረዋል። በአንድ ቀን ውስጥ ከ1000 በላይ ሰዎች መያዛቸውን የገለጹት ሚኒስትሯ የወረርሽኙ መጠን ከዚህ በፊት ካለው በእጅጉ መጨመሩን ተናግረዋል።
የኮቪድ-19 ወረርሽኝ በአሁኑ ሰዓት ቫይረሱ የሚገኝበት ሰው ቁጥር ምጣኔ በእጅጉ መጨመርም ሶስተኛው የኮቪድ-19 ወረርሽኝ በኢትዮጵያ መከሰቱን የሚያመለክት መሆኑን ተቆመዋል። ማህበረሰቡም ከዚህ በፊት የሚያደርገውን ጥንቃቄ አጠናክሮ መቀጠል እንዳለበት ሚኒስትሯ አሳስበዋል። አሁን ደግሞ ከውጭ ወዳገኘነው ዘገባ እናልፋለን። በሱዳን በጎርፍ አደጋ ከ50 በላይ ሰዎች ህይወት ማለፉን ተከትሎ ግብጽ የተሰማትን ሀዘን ገለጸች። በጎርፍ አደጋው የ52 ዜጎች ህይወት ማለፉን የሀገሪቱ የሲቪል መከላከያ ብሔራዊ ምክር ቤት ቃል አቀባይ አብደል ጋሊል አብደል ራሂም መናገራቸውን ኢጅፕት ቱዴይ ዘግቧል። ሱዳንና ግብጽ ከኢትዮጵያ ታላቁ ህዳሴ ግድብ ግንባታ ጋር ተያይዞ የውሃ እጥረት ያጋጥማል በማለት ተደጋጋሚ ቅሬታ እንደሚያቀርቡ ይታወቃል። በአንጻሩ በቀጠናው በቂ የውሃ አቅርቦት መኖሩን ተከትሎ ሱዳን በተደጋጋሚ ለጎርፍ አደጋ እየተጋለጠች መሆኑን መረጃዎች አመላክታሉ። 10 የአፍሪካ ሀገሮች መሪዎችና መንግስታት በቅርቡ በዛምቢያ በተካሄደው ፕሬዝዳንታዊ ምርጫ ባሸነፉት አካንዲ ሃችልማ በዓለ ሲመት ላይ እንደሚታደሙ ሉሳካ ታይምስ ዘገበ። የዛምቢያ ካቢኔት ቃል አቀባይ ሲሞን ማቲ እንደገለጹት በበዓለ ሲመቱ ላይ የሚታደሙት የቦትስዋና ዲሞክራቲክ ሪፐብሊክ ኮንጎ፣ ኢስታዋኒ ኪንግደም፣ ኬንያ፣ ማላዊ፣ ሞዛምቢክ፣ ናሚቢያ፣ ደቡብ አፍሪካ፣ ታንዛኒያና ዚምባብዌ መሪዎች ናቸው። ቃል አቀባይ በሰጡት መግለጫ ከሌሎች የአፍሪካ ሀገሮች ከፍተኛ የመንግስት ሹማምንቶች ሊገኙ እንደሚችሉ ጠቁመዋል። በተጨማሪም ከእንግሊዝ፣ ከአሜሪካ፣ ከሳውዲ አረቢያ፣ ከአፍሪካ ህብረት ኮሚሽን፣ ከጋራ ብልጽግና ሀገሮች እንዲሁም የተለያዩ ቀጠናዊ ተቋማት ኃላፊዎች በዛምቢያ ሉሳካ በሚገኘው ሄሮስ ስታዲየም በሚካሄደው ስነ ስርዓት ላይ ይታደማሉ። የመሪዎቹ በበዓለ ሲመቱ መታደም ዛምቢያ ከሌሎች ሀገሮች ጋር ያላትን መልካም ግንኙነት የሚያጠናክርና በአቅራቢያ ካሉ ሀገሮች በአፍሪካና የዓለም አቀፍ ግንኙነትን ውጤታማነት ያሳካል ተብሏል። የተከበራችሁ አድማጮቻችን ለዛሬ ያዝናቸው ዘገባዎች እነዚህ ናቸው። ሰላም።